በኢትዮጵያ ውስጥ የኦቲዝም ችግር ያለባቸው ዜጎች የሥራ ዕድል ተመቻችቶላቸው እንዲሰሩ ትኩረት መስጠት ይገባል መባሉን ደግሞ አስከትለን የምንመለከተው ዘገባ ይሆናል። ይህ የተባለው በወይዘሮ ዘኒየኑስ አማካኝነት ከተመሰረተ 20ኛ ዓመቱን ከሰሞኑ ያከበረው ኒያ ፋውንዴሽን ዓለም አቀፉን የኦቲዝም ወር ምክንያት በማድረግ አካሂዶት በነበረው ሀገር አቀፍ ኮንፈረንስ ላይ ነው። ኮንፈረንሱ የኦቲዝም ችግር ያለባቸው ዜጎች በስራ የመካተትና የመሰማራት መብት ይረጋገጥ በሚል መሪ ቃል የተዘጋጀ ሲሆን ሀገራችን ተገቢውን ትምህርትና ስልጠና አግኝተው መስራት ከሚችሉ ዜጎች ተጠቃሚ እንድትሆን ጥረት ማድረግ እንደሚያሻም ተመልክቷል። በጣም ቀጥተኛ ውሸት የማያውቁ አንድ ጊዜ አስለመናቸው ስራዎች በጣም ማስተር አድርገው ወይም ደግሞ በተሻለ መንገድ መስራት የሚችሉ ሰዎች የተለመዱ አይነት አሰራሮችን በተለየ መንገድ መተግበር የሚችሉ ሰዎች ኦቲዝም አንዱ መገለጫው መደበኛ ከሆነ መንገድ በተለየ መንገድ መረጃዎችን መቀበል ማሰላሰል ስለሆነ ማለት ነው። እነሱ ያለ ክሎቶች ያሏቸው ሰራተኞች የሚፈልጉ ሰዎች እነዚህ ልጆች በመቅጠራቸው የሚያገኙትም ጥቅም አለ ብለን እናምናለን። ሁለታ ሳይሆን ምንለው እንደማንኛውም ማህበረሰብ አካል የሚፈጠሩት የሥራ ድሎች እነዚህንም አካል ጉዳት ያለባቸውን ሰዎች ኦቲዝም ያለባቸውን ሰዎች የሚያካትቱ እንዲሆን ከመናደገው ጥረት አንዱ አካል እንደሆነና ሀገርም እነዚህን ሰዎች ደግሞ በማሰራት የምታገኘው ጥቅም እንድታገኝ ማስቻልም እንደሆነ ማስተር ያስፈልጋልና ካሉት ቻሌንጆችና ችግሮች በተጨማሪ የሚቀጥሯቸው ሰዎች የሚያገኙት ጥቅም አለ የሚለው ነገር ማስተዋወስ ያስፈልጋል ይያስባል። ባለሙያው አክለውም የኦቲዝም ችግር ያለባቸው ዜጎችን ቀጥረው ለሚያሰሩ ድርጅቶች የማበረታቻ ድጋፍ ለማድረግ የሚያስችሉ ህጎችንና ፖሊሲዎችን ማዘጋጀት ያስፈልጋል ሲሉ ሐሳባቸውን ሰጥተዋል። ከዚህ በተጨማሪ የኦቲዝም ችግር ያለባቸው ዜጎች ቀጥረው ከሚያሰሩ በአንዳንድ ሀገራት የሚገኙ ትልልቅ ድርጅቶች ተሞክሮ መውሰድ ይገባልም ተብሏል።